የአፍሪካ ቀን በየአመቱ ግንቦት 17 የሚከበር ሲሆን የአፍሪካ ህብረት የተመሰረተበትን ዕለት በማሰብ ይከበራል። የአንድነት ድርጅቱ የተመሰረተው አፍሪካውያንን ከቅኝ ግዛት ቀንበር ለማላቀቅ ሲሆን ያሁኑም ትውልድ የፓን አፍሪካን ራዕይ በማስቀጠል ለአህጉሪቱ አንድነትና ብልጽግና በጋራ ሊሰሩ እንደሚገባ ተጠቁሟል። We can hear our forefathers inside our spirits calling us and we need to realize that we are one people. በአህጉራችን በአፍሪካ ትልቅ እምነት ስላለን ነው። ልጆቿ እንዴት ሰባሰብ ነው ይመስለኛል። የቀደሙት የአፍሪካ ልጅ የሆኑት የኛ እናትና አባት ፓን አፍሪካዊ መንፈስ ከውስጣቸው የሚገኝ ነው። አፍሪካውያን ምንም እንኳን አንዳንድ ችግሮች ቢኖሩብንም በዚህች ፕላኔት ወደ የትኛው ቦታ ብንጓዝ እኛ አፍሪካውያን ነን። ስለዚህም አንዳችን ለሌላችን ተስፋ መሆን ይኖርብናል። The Adwa victory which is really showing it was really showing the unity of the African አድዋ ድል የአፍሪካውያን ህብረትና አንድነት ምን ውጤት ማሳካት እንደሚችል በተጨባጭ የሚያስገነዝብ አኩሪ ታሪካችን ነው። የአድዋ ድል የወቅቱን ቅኝ ገዢዎች አንበረከከ ድል ነውና እኛም በምንገኝበት ዘመን የድረ ቅኝ አገዛዝ ድርጊቶችን መታገል ይኖርብናል። ለዚህ ደግሞ ከሁሉ አስቀድመን አፍሪካዊ አንድነታችንና ትብብራችን ላይ ማተኮር ይኖርብናል። በአፍሪካ ቀን በፓን አፍሪካ ጉባኤ የተሳተፉ ከተለያዩ የአፍሪካ ሀገራት የተውጣጡ ወጣቶች የአፍሪካ የዲፕሎማቶች መቀመጫ በሆነችው በአዲስ አበባ የተገነቡ ትልልቅ ፕሮጀክቶችን ጎብኝተዋል። በመዲናዋ ባደረጉት ጉብኝት አዳዲስ ግንባታዎችን የተመለከቱት ወጣቶቹ ይህም አህጉራችን አፍሪካን ምን ያህል መለወጥ እንደሚቻል ማሳያ መሆኑን A great achievement for the Africa and also for the youth also as well. በአዲስ አበባ ዘወር የተመለከትኳቸው ግንባታዎችና ፕሮጀክቶች በአህጉር ደረጃ ለአፍሪካ ጭምር የስኬት ማሳያ ናቸው። ለአፍሪካዊ ወጣቶችም ትልቅ መነቃቃት የሚፈጥር ነው። ሌሎች የአፍሪካ ሀገራት ከዚህ የሚማሩት ነገር ይኖራል። የአፍሪካ ዜጎች ለጉብኝት ከአፍሪካ ውጪ ወደ ሆኑ ሀገራት ከመንጓዝ እዚሁ አፍሪካ ውስጥ የሚገኙ መስህቦችን ብንጎበኝ ጠቃሚ ነው የሚል ምክር አለኝ። በአዲስ አበባ ያደረግነው ጉብኝት በእውነቱ በጣም የሚያስደስት ነው። አንደኛ ከተለያዩ የአፍሪካ ሀገራት የተውጣጣን ሆነ ነው እዚህ የተገኘ ነው። እዚያ ላይ እዚህ ቦታ የእናት ተፈጥሮ የእናት ምድር በተለይም የእናት አፍሪካ ተፈጥሮዎችን ማየትና ማድነቅ አስችሎናል። ለአፍሪካውያን ከቅኝ ግዛት መላቀቅ ጀግኖች አባቶችና እናቶች ያደረጉትን ተጋድሎ በማስታወስ ያሁኑም ትውልድ ለሀገሪቱ እድገት በጋራ ሊሰራ እንደሚገባ ወጣቶቹ አሳስበዋል።